ሰላም ሰላም፣ እንደምን አላችሁ ውድ የዳኒ ዶፕ የዩቲዩብ ቻናል ተከታታዮች። ዛሬ እንዴት አድርገን በቀላሉ ወደ ተለያዩ የዓለም ሀገራት ሳውዲ ሁነን ወደ ኢትዮጵያ፣ ከኢትዮጵያ ወደ ሳውዲ፣ ከሳውዲ ወደ አሜሪካ፣ ከአሜሪካ ወደ ሳውዲ፣ ከኢሮፕ ወደ ኢሮፕ፣ ከኢሮፕ ወደ ኢትዮጵያ፣ እንዲሁም ደግሞ ከሳውዲ ወደ ሳውዲ፣ ከኩዌት ወደ ኩዌት፣ ከዱባይ ወደ ዱባይ፣ ከዱባይ ወደ ኢትዮጵያ ሙሉ ለሙሉ ግሎባል ኢንተርናሽናል ኮል ይሰኛል። በጣም የሚገርም አፕ ነው የማሳያችሁ። እንግዲህ ዳኒ ነኝ ከዳኒ ዶፕ የዩቲዩብ ቻናል። የዩቲዩብ ቻናላችንን በጣም የግድ ሰብስክራይብ ማድረግ ይኖርባችኋል። ይኸው ቻናሌን እንደዚህ ቀይ ከሆነ ሰብስክራይብ አላደረጋችሁ መጣችሁ ጫን ስታደርጉት ከለሩን ይቀይራል። ከዛ በኋላ እዚህ ጋር የደውል ምልክቷን መጨመር ሳት የለባችሁም። መጣችሁ የደውል ምልክቷን ምን ትላላችሁ? ጫን ትላላችሁ። ከዛ ወዲህ ማንኛውም ቪዲዮ ያመልጣችሁ። እዚህ ጋር ፕላይሊስት የምትል ነገር አለች። ፕላይሊስት የምትለዋን ስትነኳት እንደዚህ ይወስዳችኋል። ከዛ እዚህ ጋር የግድ መመልከት ያለባችሁ የምትል ነገር አለች። እሷን መጣችሁ ጫን ትላላችሁ። የግድ መመልከት ያለባችሁ ነገሮች ብዬ ለእናንተ እንግዲህ እንዲሆኑ አድርጌያለሁ። ወደ 13 ቪዲዮዎች የሚጠጉ አሉ። እነሱን የግድ መመልከት አለባችሁ ማለት ነው። እንግዲህ ዛሬ ላሳያችሁ የፈለግኩት በቀላሉ ወደ ተለያዩ ዓለም ሀገራት እንዲህ በነፃ መደወል እንችላለን የሚለውን ነው። እዚች ጋር ፕላይ ስቶር ውስጥ በመግባት አፑን ማግኘት እንችላለን። ፍሪ ግሎባል ኮሊንግ አፕ ብላችሁ ብሰርቹ ታች ጋር የሚያመጣት 2019 ፍሪ ግሎባል ኮል ምናምን የምትል ነገር አለች። እሷን ነው የምታወርዷት። ሊንኳ ከዲስክሪፕሽን ቦክስ ውስጥ አለላችሁ። ይኸው እኔ ኦልሬዲ ዳውንሎድ አድርጌዋለሁ። እንግዲህ ዳውንሎድ አድርጌዋለሁ። ኦፕን ማለት ነው የሚጠበቅብኝ። ኦፕን ማለት እችላለሁ ወይንም ወደዚህ ሂጄ መክፈት እችላለሁ። ይኸው ፍሪ ኮል ብላ ትቀምጣለች ካወረዳችኋ በኋላ ይሄው እንደዚህ ነው እንግዲህ እንትን የምትለው። እንጠብቃታለን እስክትከፍትልን። ከዛ እንደዚህ 1000 ክሬዲት እንዲሰጣችሁ ቁጥር ክተቱ ይለናል። እዚህ ጋር 1000 ቦነስ ሴት ነው ማለት ትችላላችሁ። ስታስገቡበት ሜሴጅ ይልክላችኋል። ያን ሜሴጅ ቬሪፊኬሽኑ ወደዚህ ቁጥሩን ስታስገቡት 1000 ክሬዲት ይሰጣችኋል ማለት ነው። እኔ ኦልሬዲ ክሬዲት ሰብስቤያለሁ። እዚህ ጋር 3000 ክሬዲት አለኝ ቅድም ሼር ያደረኩበት ማለት ነው። በጣም ብዙ ክሬዲት ሰብስቤያለሁ ከዚህ ቀናት በፊት ማለት ነው፣ ለእናንተ ለማሳየት እንዲያመች ማለት ነው። እንግዲህ ክሬዲትን የምንሰበስብባቸው ብዙ መንገዶች አሉ። አንድ እዚህ ጋር ጌም በመጫወት ነው። ይህንን ጌም በመጫወት እዚህ ጋር እንትን እንላለን። ሁለተኛ ፌት የፎን ናምበር፣ አሁን እዚህ ጋር ፎን ናምበር ባስገባ እንትን ይለኛል ማለት ነው፣ ቁጥር ብሰጥ ማለት ነው። ይህንንም በቀላሉ ላሳያችሁ እችላለሁ። ሌላኛው እዚህ ጋር ቪዲዮ በመመልከት ነው። እንግዲህ ሁሉንም ሞክሩት እናንተ። እኔ ብዙ ነገር ላሳያችሁ አልፈልግም። ቅድም 3000 እንደገባልኝ አይታችኋል። ኢንቫይት ፍሬንድ ፍሬንድ ላይ ግሩፕ ላይ ዋትሳፕ ግሩፕ ላይ ወስጄ ለቅቄው ነው። ይህም ብዙ ወደ 3000 እዚህ ጋር ክሬዲታችሁን የምትመለከቱት 7750 ክሬዲት አለኝ። እዚህ ጋር ጌም ተጫውቼ ወደ 730 ክሬዲት አግኝቻለሁ ማለት ነው። እቺ የጌሟን ብቻ ነው የሚያሳያችሁ። በጌም ግን በነገራችን ላይ በጣም አድካሚና አሰልች። በነገራችን ላይ ይህንን አፕ ወድጄዋለሁ፣ እንዲሁም እየተጠቀምኩበት ነው ያለሁት። በጣም እኔ ተስማምቶኛል። ካርድ መሙላት አቁም ያለው ማለት ይቻላል። እንግዲህ እኔ ኢትዮጵያ ነው ያለሁት። በጣም በቀላሉ መደወል ይቻላል። ለምሳሌ አሁን ወደ አንድ ጓደኛ ያለ እሱ ጋር ስዊድን ነው ያለው። ወደ እሱ ደውለን ልናሳያችሁ ተነጋግረናል። እዚህ ጋር ልሽሳላ ይባላል የዩቲዩብ ቻናል አለው። እየገባችሁ ሰብስክራይብ እንድታደርጉለት ነው በትህትና የምጠይቃችሁ። እዚህ ጋር ለልሽሳላ አሁን መደወል ብፈልግ እዚህ ጋር ፍሪኮል የምትለዋን መጥቼ እችን እጫናለሁ ማለት ነው። ቁጥሩ ተሸፍኗል። እንግዲህ ይኸውላችሁ ወደ ስዊድን ለመደወል ከኢትዮጵያ ወደ 244 ክሬዲት ነው የሚያስፈልገኝ። እንግዲህ እችን ስጫን ይደውላል ማለት ነው። በአንድ ደቂቃ 244 ክሬዲት በጣም ትንሽ ነው ማለት ነው። ወደ ኢትዮጵያ ትንሽ ወደ 4000 ምናምን ክሬዲት ነው የሚጠይቀው። እሱንም ማሰባሰብ ትችላላችሁ። ይኸው እንግዲህ እንደውልለታለን ማለት ነው። እንጠብቀዋለን። እየጠራ ነው እንግዲህ እንደምትመለከቱት እየጠራ ነው የሚገኘው። እስከሚናሳው እንጠብቀዋለን። ሄሎ ሄሎ፣ ልጅ ሳላ እንደምን አለ? ሰላም ነው? ይሰማል?
እሺ እንግዲህ አዎ አሁን ይሰማል። አሁን ቪዲዮ ላይ ነን ያለ ነው። እንዴት ነው የድምፅ ጥራቱ? ይሰማል ያለው ነገር እንዴት ነው? እስኪ በአጭሩ በነፃ መደወያ አፕ ነው እየደወልኩልህ ያለው። እስኪ እንዴት ነው ጥራቱ ምናምኑን እስኪ ገለጻ አድርግልኝ። ይሰማል? ሄሎ እሺ ይሰማል? አዎ በደንብ ይሰማል። አዎ በደንብ ይሰማል። አዎ አዎ እሺ፣ በጣም ነው የምናመሰግነው። በደንብ ይሰማል። የድምፅ ጥራቱም አሪፍ ነው። እሺ፣ በጣም እናመሰግናለን። እንግዲህ በጣም አሪፍ ነው። እንግዲህ እኛም እንሞክረዋለን አፕሊኬሽን። እሺ፣ በጣም እናመሰግናለን። እንግዲህ ተመልካቾች እንዳያችሁት በጣም ወደ ስዊድን ደውያለሁ። እንግዲህ በቀላል ሁኔታ ማለት ነው ልጁን ሰምታችሁታል። በነፃ እንደደወለልኝ አይታችኋል። ምንም ብር የለኝም። በዚህ አፕ ወደ ስዊድን ደውያለሁ። ካርዴ ላይ ያለኝ 1.15 ብር ነው። ግን ቢሆንም በስዊድን እንኳን በ15 ብር ቀርቶ በ1000 ብር ራሱ የማይቻል ነው። የድምፅ ጥራቱን ሰምታችኋል። እንግዲህ እጃችሁን አጣጥፋችሁ እንዳትቀመጡ ሞክሩ። ከቤተሰቦቻችሁ ጋር ተገናኙ። ወደ ኢትዮጵያ ደውሉ። ወደ ኢትዮጵያም መደውል እችላለሁ ላሳያችሁ። በነገራችን ላይ ምን ያህል ክሬዲት እንደሚጠይቅ ወደ 4400 ነው። ከሱ ጋር ግን በ244 ደቂቃ ምናምን 49 ክሬዲት ነው የጠየቀኝ። እንግዲህ ይህ ደግሞ ትንሽ ቀላል ያደርገዋል። እዚች ጋር የሰዋን ምልክት እንነካታለን። እዚህ ጋር ኮል ሬት የምትለዋን በጣም እኔ የወደድኩት አፕ ነው። ኮል ሬት የምትለዋን ስትነኩ እዚህ ጋር እንግዲህ ወደ ታች አድርጋችሁ ኢትዮጵያን የምትለዋን ስትጫኑ እዚህ ጋር 4070 ክሬዲት በአንድ ደቂቃ ነው የሚፈጀው። እሱን አሰባስቦ አጠራቅሞ ጊዜ ሰጣችሁ እንደኔ ሙሉ ለሙሉ ይሰራል። ይህ አፕ እንዳያችሁት ነው። ከልጁ ጋር ብዙ ማውራት ቢኖርብን እናወራለን። ከቤተሰቦቻችሁ ጋር እንግዲህ ውጭ ካሉ ቤተሰቦቻችሁ ጋር ኢትዮጵያ ያላችሁ መደዋወል ትችላላችሁ። በጣም ገራሚ አፕ ነው፣ እኔ የወደድኩት። ለዛሬው የነበረን ቆይታ ይህንን ይመስል ነበር። ሰብስክራይብ ያላደረጋችሁ ከሆናችሁ ይህን ቻናል እንዳታልፉት፣ ለእናንተ ይጠቅማል፣ ጥሩ ነገር ነው። ዳኒ ደግሞ ለእናንተ የሚያስብ ሰው ነው፣ ለእናንተ መጥፎ ነገር ይዞ አይመጣም። ምክንያቱም እናንተ ስለሚወዳችሁ ስለሚያከብራችሁ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ቻናሌን ሰብስክራይብ፣ ቪዲዮ ላይክ እያደረጋችሁ ውጡ። ከልጅ ዛራ ጋር የነበረኝን ቆይታ አይታችኋል። ጥራቱ እንደነበረው ነው፣ በጣም ጥሩ እንደሆነ ተስፋ አረጋለሁ። እንግዲህ ለዛሬው የነበረን ቆይታ ይህንን ይመስል ነበር። ቪዲዮን ሙሉ ለሙሉ እንደወደዳችሁ ተስፋ አድርጋለሁ። ሞክሩ። ፍሪኮል አፕ ሊንክ ዳት ከታች ዲስክሪፕሽን ቦክስ ውስጥ አለላችሁ። እንግዲህ ምን ብዬ እንትን እንደምል አላቅም። ከቤተሰቦች ጋር እየተገናኘው ነው። ካርድ መሙላት አቁም ያለው እንግዲህ ይህንን ይመስል ነበር። ሁላችሁም ሰላማችሁ ብዘት ጤናችሁ ይበርክት ብያለሁ። ደህና ሁኑ። ዳኒዶ ፒኤች ቻናልን ሰብስክራይብ አርጉ። ይመቻችሁ ጓደኞቼ። ፒስ May I